የጥምቀት በዓል በክርስትና እምነት ተከታዮች ዘንድ በአደባባይ በድምቀት የሚከበር በዓል ነው። ይሁንና የፋሽስቱ ቡድን እየፈጸመው ባለው የድሮን ድብደባ ምክንያት በክልል ደረጃ በድምቀት በማይጨው ከተማ ይከበር የነበረው የጥምቀት በዓል ዘንድሮ በአብያተ ክርስቲያናት ውስጥ ተከብሯል። በዚህም የትግራይ ደቡባዊ ዞን ሕዝብና መስተዳድር የጥምቀት በዓልን ከወትሮ በተለየ መልኩ ከጀግናው የትግራይ ሰራዊት ጋር አክብረዋል። ከተለያዩ የዞኑ ወረዳዎች የመጡ ነዋሪዎችና አመራሮች፣ የትግራይ ሰራዊት ከፍተኛ አመራርና አባላት በተገኙበት የተከበረው የጥምቀት በዓል ላይ ንግግር ያደረጉት የዞኑ አስተዳዳሪ አቶ ሀብቱ ኪሮስ ጀግናው የትግራይ ሰራዊት እየሰራቸው ያለውን አስደናቂ ገድሎች አድንቀዋል። አክለውም የትግራይ ህዝብ ጠላቶች በሰላም ሽፋን ጊዜ ለመውሰድ በሚሞክሩበት የትግራይ ህዝብ በዚህ ሳይዘናጋ በንቃት ሊቆም ይገባል ብለዋል። ንሕና ሰላም እንብል ካብ ባህሪና እዩ። እኛ ሰላም የምንፈልገው ከባህሪያችን የሚመነጭ ስለሆነ ነው። ፋሽስቱ ሰላም የሚለው ደግሞ ለማታለያ ጊዜው እንዲሄድለት ነው። ስለዚህ ሰላማችን ለመጠበቅና የሚመጣ ጠላት ለመመከት የሚያስችል አቅም ሊኖረን ይገባል። ይህ የሚሆነው ደግሞ የሚከፈለውን በመክፈል ነው። ገና አላለቀም። የዞናችን ህዝብም የትግራይ ህዝብ አካል በመሆኑ ከኛ የሚጠበቀው ያለንን ሁሉ ከሰራዊታችን እናበረክታለን፣ ከጎንነን። በበዓሉ ላይ የተገኙት የትግራይ ሰራዊት አመራሮች በበኩላቸውም የትግራይ ህዝብ እያደረገ ያለው ሁለንተናዊ ገድል አድንቀዋል። ትግራይ ሰራዊትም የትግራይ ህዝብ ከገጠመው ከበባ ነጻ ለማውጣት ሁሌም ዝግጁ መሆኑም ገልጸዋል። ዋና ፍልፍል ናይ ዓወትና ዋና ፍልፍል ናይ ጥንካሬና ምንጪ ዋናው የአሸናፊነታችንና የጥንካሬያችን ምንጭ አንድ ሆነን ተጣምረን ስለታገልን ነው። ደጀንና ግንባር እጅና ጓንት ሆነን መጽናታችን ነው። ይህ ነው የትግራይ ህዝብ ተምሳሌነታችን። የትግራይ ሰራዊትም ይህ ህዝብ ከጭንቅና ከበባ ለማላቀቅ ዝግጁ ነው። ከተለያዩ የዞኑ ወረዳዎች የመጡት ነዋሪዎች በበኩላቸውም የጥምቀት በዓልን የጀግንነትና የጽናት ተምሳሌት ከሆነው የትግራይ ሰራዊት ጋር በማክበራቸው ደስታቸውን በመግለጽ በቀጣይም ከሰራዊታቸው ጎን ሆነው ደጀንነታቸውን አጠናክረው እንደሚቀጥሉም አረጋግጠዋል። አሕና ንሰራዊትና ጎና ጎን ኮይንና እኛ ከሰራዊታችን ከጎን ሆነን በሚያስፈልገው ሁሉ ስናደርግ መጥተናል። ከዚህ በኋላም ከልጆቻችን ጎን ነን። ወደ ኋላ የምንልበት ምንም ምክንያት የለንም። እንደ እኔ ከወጣት ብዙ ስራ ይጠበቃል። ለህዝባችን ብዙ ማበርከት ያለብን ነገሮች አሉ። ከእነዚህ ሁላችን ተባብረን ትግራይንና ህዝቦቿን ወደ ከፍታ ለማድረስ ከሰራዊታችን ጎን ነን።